አካባቢ ያላችሁ ተጠሩስ እጨለ ንከታተን የውሳ አባታችን ድምጽ እንሰማ ስለሆነ ላጥ ልጆች ይላል። አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የባህር ዳር ሀገረ ስብከት የሰሜን ጎጃም ሀገረ ስብከት የደቡብ የጎንደር አህጉረ ስብከት የየመምሪያ ኃላፊዎች፣ አሁን ብፁዕ አባታችን አቡነ አብርሃም የእንኳን ደስ አላችሁ መልእክትና ቃለ ምዕዳን ስለሚሰጡ ሁላችሁም በያላችሁበት ሁናችሁ የብፁዕነታችሁን ቃለ ምዕዳንና ጸሎተ ቡራኬን እንዲሁም የእንኳን አደረሳችሁ መልእክት እንድትከታተሉ በእግዚአብሔር ስም ነው የምጠይቃችሁ። ቁጭ ቁጭ በሉና በያላችሁበት ቁጭ በሉና አዳምጡልን። አባታችን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ክቡር መላከ ሰላም የጥሬ ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከት የመምሪያ ኃላፊዎች፣ ተከበራችሁ የገዳማትና አድባራት አስተዳዳሪዎች፣ የትምህርት ትምህርት ቤት መንፈሳውያን ወጣቶች፣ አባቶችና እናቶቼ፣ ወንድሞችና እህቶቼ፣ በአጠቃላይ በዚህ ህንፃ ቤተ መቅደስ መረቃት የተገኛችሁ በሙሉ ከሁሉ አስቀድሞ እንዲሁም የህንፃ ቤተ ክርስቲያኑ የደብሩ አስተዳዳሪ መላከ ኃይል አቤል፣ ከሁሉ አስቀድሞ ይሁን እግዚአብሔር ቅዱስ ፈቃድ ሆኖ ለዚህ መረቃ በዓል ስላደረሰን ስላደረሳችሁ ክብርና ምስጋና ለእርሱ ይሁን እያልኩ እንኳን ደስ አላችሁ እላለሁ። ከእናንተ ጋር ባለመገኘቴ ይጠፋል የጠየቅኩኝ የደስታዬን አስሮ እንደሚከተለው ገልጻለሁ። እኔ ሆነ በፈቃድ እግዚአብሔር፣ ይህ በእግዚአብሔር ፈቃድ ሆነ። ፈቃድ እግዚአብሔር ለሁሉም ነገር መሰረት ነው። ያለ እግዚአብሔር ፈቃድ ምንም ነገር መስራት ሊታሰብ የሚሆን ነገር አይደለም። ለዚህም ነው በመጽሐፈ መነኮሳት ሥላሴ ፍቃዴ ብእሲ በረድኤተ እግዚአብሔር ትፌሰ፣ የሰው ድካም ሁሉ በእግዚአብሔር ፈቃድ ትፈጸማለች የተባለው የሚያንጽ ህንፃውን የሚጽፍ ሰው መጽሐፉን የሚያስብ ሰው እርሻውን በሚገባ ሊያከናውን የሚችለው እግዚአብሔር ሲፈቅድለት ብቻ ነው። ሊቁ ቅዱስ ያሬድም ከላይ ያነሳነውን ዝማሬ እኔ ሆነ በፈቃድ እግዚአብሔር፣ ይህም በእግዚአብሔር ፈቃድ ተደረገ ብሎ ሲዘምር
ምክንያቱም ፈቃድ እግዚአብሔር የሌለበት ጉዳይ ሊከናወን እንደማይችል ለመግለጽ ነው። ይህ ቤተክርስቲያን በዚህ ቦታ ከመሰራቱ በፊት አሁን የሚታዩ መንደሮች እንኳን አልነበሩም። የብዙ ሰው ጭንቀት የነበረው አልፎ አልፎ ከሚታዩ የኢንዱስትሪ መንደሮች በቀር ናሪ ስላልነበረው ማነው ሰርቶ የሚያጠናቅቀው የሚል ነበር። ነገር ግን እንደ ሰው ሀሳብ ሳይሆን እግዚአብሔር ያሰበው ይህንን ስለነበር ከጥቂት ሰዎች በስተቀር በቂ የሰው ቁጥር ባልነበረበት አካባቢ ይህንን የመሰለ ግዙፍ ህንፃ ከፍ እነሆ ዛሬ ለምረቃ በቅተናል። የሰሎሞን ቤተ መቅደስ ሲገነባ በቅርብ ካሉ እስራኤላውያን ቀድመው እንጨቱን በመቁረጥና ለቤተ መቅደስ ቤት የሚሆን ወርቁንና የከበሩ ማዕድናትን በማስጫን የተራዱ የጢሮስ ንጉሥ ኪራምና የጢሮስ ነጋዴዎች ነበሩ። አንደኛ ነገሥት ምዕራፍ 5 ቁጥር 10 ላይ እንደምንረዳው ዛሬም እንደ ጥንቱ በእግዚአብሔር ኃይልና ጥበብ የምትሰራው የእግዚአብሔር ቤተ መቅደስ በሰማይቷ በቅድስት አርሴማ ያላ ተራዳይነት በቦታ ርቀው በሀሳብ የቀረቡ ምዕመናን የሰማይቷን ቃል ኪዳን ተስፋ በማድረግ በሚቻላቸው ሁሉ ድጋፍ በማድረጋቸው ቤተ ክርስቲያን ምንጊዜም ስታደንቃቸውና በማይቋረጠው የሌሊትና የቀን ጸሎቷ ስታስባቸው ትኖራለች። እንዳጋጣሚ ሆኖ ብዙ አስተዳዳሪዎች በቦታው ተፈራርቀዋል። ሁሉም በቦታው እስካሉ ድረስ ድርሻቸውን እየተወጡ በመሄዳቸው አሁን ለደረሰበት ደረጃ አብቅተውታል። በዚህም እናመሰግናቸዋለን። ለፍጻሜው ያደረሱትንም አሁን ያሉትን የደብሩን አስተዳዳሪ መላከ ኃይል አቤልን በሀገረ ስብከቱ ስም እናመሰግናለን። የደብሩን ሰበካ ጉባኤ አባላት፣ የደብሩን ህንፃ አሰሪ ኮሚቴ ልዩ ለስራው ስኬታማነት በግልም ሆነ በጋራ ያስተባበሩትንና የተባበሩትን የደብሩን ማህበረ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ በአጠቃላይ ምዕመናን በሙሉ በሀገረ ስብከቱ ስም ልባዊ ምስጋና እናቀርባለን። በዚህ አጋጣሚ ህንፃ ቤተ መቅደሱ በገንዘባቸው፣ በጉልበታቸው፣ በእውቀታቸው የተራዱትን ሁሉ አምላከ ቅድስት አርሴማ ይረዳቸው ዘንድ ቅዱስ ፈቃድ ይሁን እያል በእምነት የጀመርነውን ስራ በእምነት ያስፈጸመንን አምላካችንን እግዚአብሔርን እናመሰግነዋለን። ወደፊት ሊሰሩ የሚገባቸውን ስራዎችንም የሰበካ መንፈሳዊ አስተዳደር ጉባኤን ጨምሮ የህንፃ አሰሪ ኮሚቴ፣ ማህበረ ካህናት፣ ልዩ ልዩ ማህበራትና በጠቅላላ ማህበረ ምዕመናን፣ የሰንበት ትምህርት ቤት አባላት በጋራ በመሆን እስካሁን እንዳደረጋችሁት ሁሉ ተጠረን ባለ ሆናችሁ ቀሪ ስራዎችን እንድታጠናቀቁ በቅድስት ቤተክርስቲያን ስም አደራ እንላለን። ቤተክርስቲያን ከዘመን ወደ ዘመን መሸጋገር የምትችለው ተተኪ ትውልድ ሲኖር በመሆኑ ተተኪ ትውልድ የምናፈራባቸው የአብነት ትምህርት ቤቶችን፣ የሰንበት ትምህርት ቤቶች ወጣቶችን ማጠናከር፣ በተጨማሪም ዘመናዊ ትምህርት ቤት ብንሰራ ቤተ ክርስቲያንን የሚያውቅ ትውልድ መተካት እንችላለን። ቤተ ክርስቲያንን በሰዎች ልብ ውስጥ ማምለስ ካልተቻለ ሰው የሰራውን ህንፃ ሰው ሊያፈርሶ ይችላል። ዛሬ አስቀድመን ትውልዱን በትምህርት በሃይማኖት መፍራት ከቻልን ግን ቤተክርስቲያን ስትሰራ ትኖራለች እንጂ አትፈርስም። ስለዚህ ቀጣዩን ስራችንን ልዩ ልዩ ትምህርት የሚሰጥባቸውን ተቋማት መገንባት እንደሚሆን እምነቴ የጸና ነው። በዚህ ስራ የወጡትን የወረዱትን፣ በአጸደ ስጋ የሌሉትን፣ በአጸደ ነፍስ ያሉትን ቤተክርስቲያን በገነት በመንግስተ ሰማያት ከቅዱሳኑ ጎን እንዲያሳርፋቸው እየጸለየች በአጸደ ስጋ ያላችሁትንም ስለበጎ አገልግሎታችሁ ደስ የሚያሰኛችሁን በጎ ስጦታ ከእግዚአብሔር ትቀበሉ ዘንድ ወደ እግዚአብሔር ጸሎታችንን እናቀርባለን። ወደፊትም በሚሰራው ስራ ሁሉ ሀገረ ስብከቱ ፊት በመሆን ማንኛውንም ነገር በማገዝ ዝግጁ መሆኑን እየገለጽ ለተሰራው ስራ ሁሉ በእግዚአብሔር ስም እግዚአብሔር ይባርካችሁ እላለሁ። አምላካችን እግዚአብሔር ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። መለያየቱን፣ ጥላቻውን ከሀገራችንና ከልጆቿ ያረቅልን። ቅድስት ቤተክርስቲያናችንንም በረድኤት ይጠብቅልን።
በድጋሜ እንኳን ደስ አላችሁ። ምንም እንኳን በአካል ባልገኝ እንዲሁ በእናንተ እግዚአብሔርን እያመሰገንኩ እገኛለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እድሜና ጤና ለብፁዕነታቸው ይስጥልን ብላችሁ እግዚአብሔርን አመስግኑልን።